አንቺ ልጅ አልወድሽም አልፈልግሽም ስትባይ አሰኝ ምንድን ነው እንዴ እርግጠኛ ነህ እንዳትጸጸት ምንድን ነው መጸጸቱ ትወደኛለህ እውነቱን ተናገር አው አው ታፈቅረኛለህ አፈቅርሻለሁ ቆልዩ ነው አለምና ተነሽለት እንዴ አው በእናትህ ሊቀና ነገር ነው የሚያወራው ሊፕስቲክ ነገር ነው የሚያወራው አዛገ አሪ መንገድ ላይ ቻችሁ እኮ ነው ደውልኩ ስልክ ታነሳለች ወይስ አታነሳም ብዬ ማለት ነው አልሰማሁትም ጧት ጆሮሽን ሳታጸጅ ነው ያወጣሽ ምን አይነት ጆሮ በቀን ሁለት ጆሮሽን አጽጂ አሁን ምን ትቻለሽ እዚያ አካባቢ ድርዮች ስላሉ ነው አይደለ እንዳያስቸግሯት ወገቧን በደንብ ያስቆ ጠበቅ አድርጓት በደንብ ጠበቅ አድርጓት እውነት አንተ ጥሩ ሰው ነህ ስላወቅሁ ደስ ብሎኛል ነቢል እባላለሁ ሁለት ባልዲው ስንት ባልዲው ሀ እንደሚዝ ማወቅ ፈልጋችሁ ነው አይደል እኔ ባለፈው ሞክሬው ነበር ሁለት ባልዲው ሀ ነው ግን መሞከር ከፈለጋችሁ ሞክሩት እና ስንት ባልዲ እንደያዘላችሁ ትነግሩኛላችሁ ይቅርታ አቋረጥኳችሁ አሪ በቃ በኋላ እንገናኛለን ቻው እኔ ቀና ሰው ዛሬ ማመነት እኮ ሞኝ አይደለች በየቀኑ ጥፍሬን ሞርድልኝና ቀለም ቀባልኛለች በጣም ነው ያዛገች እሱ ሳይንስ ደሞ የትም ዞራ መጣ ማታ ማታ እግሬን እጠብልኝ የምትለው ነገር አንተ ጥፍሮ እንዴት አባቱ እንደሚያስጠላ የኔ እግር አይሻልም ባለፈው ደሞ አክስቷ ቤት ሄደን ማለት ነው ያክስቷ ልጅ ዳይፐር ካልቀየርክ ምን ማለት ነው ልጅ ደሞ ህፃን እንዳይመስል እንደዚህ ቆልሉት እንዴት አባቱ እንደሚገር አንድ ቀን ጸጉር በጣም ያስጠላ እግር ያህያ እግር የፈረስ እግር የሚመስለው የመግድ እግር ነው የመግድ እግር እናት በብቷን አትናጭ እሱ ነገር በጣም ያስጠላ ጸጉር ጸጉር አው ጸጉር አፍክ ነው በእናት ጂንስ አስገባው እንዴ ነው የሚወድቅብኝ ባለፈው መግዲ ጓደኛዋ ከጓደኛዋ ጋር ወተኝቻለሁ እሷ መጥብሳት ይችላል እንጀራ ባለፈው መግዲ ዞራለች መግዲ ኮላ መግዲ ኮላ ልጅ መግዲ ኮላ ልጅ መግዲ ኮላ አሁን ገባው ሄሎ ወይኔ አባቴ ቀሰቀስኩሽ መሰለኝ ስትነሽ ደውይልኝ በቃ ከእንቅልፌ ቀስቅሰኝ ተይ ግድ የለም ግድ ቀሰቀስከኝ በቃ አንዴ አውራኝ የፈለግኩ ነገር አስጨርሳል በኋላ ስትነሽ ደውይልኝ ቀሰቀስከኛ ከቀሰቀስከኝ በኋላ ደግሞ አውራኝ በቃ እንቅልፍ እንዴት አባቴ እንደምትሆን እኔ ማቅ ነገረኝ ምን ምንድን ነው አሳብ በግልጽ ነገረኝ ችግር የለም ለምን ደወልክ ነገረኝ ድምፅህ ግን ምን ድምፅህ ምን ሆነ ምን ቅዱስ ነው ከእንቅልፌ ቀስቅሰኝ ቅዱስ ነው አንተ ሰይጣን ባለፈው ቅዱስ ሚክ እንደረገጥ አሁንም ይርገጥ አሜን ለምን በአይጥ አሁንም እና አይጥ ደግሞ በየቦታው የምትርመጠመጥ እንስሳነች ለምን ዘይት እየረገጥን እንሸጥ ነበር እና የሚረገጡ ዘይት በጣም ነበር የሚፈልግ አይ እኔም ቀምሼ በጣም ወልጆ ነበር በጣም በተለይ ደግሞ እዚህ ላይክ እዚህ መሃል መሃል ላይ ከእግሬ ማለት እንዲህ ተፍቆ የሚወጣው ዘይት በጣም ለምን እንደሆነ አላውቅም የሌለ ነው የሚጣፍጠው እና ይቅመሰውና ሐሳብን ስጠኝ በጣም እንዴ ነው በጣም አሪ የኔ ሽንት ነው ይሄ በነገራችን Lágrimas junto al miedo
ጫምባ ማረግ ነበር የሰራ ብስክሪት ቆና አምዙር ዞርሽ አይደለ ነው 30 ብር አምጪና መርሽ ቅናሽ ካረክ ያ ምን ቅናሽ ነው ብሩን አምጪ ምን ትመስላለች ምን ታበጫለሽ ብሩን አምጪ አረኔባ አንተ ገላለሁኝ እመታለሁ ምንድነው ምን ልታመጣ በጀ ነው ሰምተውል እንዴያ ቦት ያለ ሱቅ ኮግሪ ሙደል ኑሬታችሁን ሰብስቡ ሰራ ፎሎወር የሚባል አይጨምር አንተ ምንም እንደዚህ መጨነቅ የለብህ ፎሎወር ማለት ቁጥር ነው ገብቷል እና ምንም አያስጨንቅ ጓኖ ስራ ላይ ፎከስ ካረክ ምንም ስለ ቁጥሩ ያሳስበ ይጨምራል ቀስ ይላል እና ቁጥር ስለሆነ ምንም መማተር ማያረግ ነገር ላይ ምንም መጨናነቅ የለብህ ስራ ላይ ግን ፎከስ ካረክና ሌላ ኦዲየንስ መሰብሰብ ከቻል ያ ትልቅ ነውና በዚህ ወዚማ እንዴ ዝም ብለህ ተስፋ ትቆረጠ እሺ ያው ቢያቀስም ግን በቃ አመሰግናለሁ ተጠቅሞኛል በቃ ችግር የለውም ምንም ምን አንተ ፎሎወር ከደሰ ምን ችግር አለ አሁን ቁጥር ነው ስትላል ነበር እንዴ አይደለም አንተ ሰው ያጣው ያባል ያዘመናል day balande day balande day balande day balande this is telling us so ሁሉም ሰው ሲነሳ this is telling us so ሲከበሉ ሁሉ this is telling us so አረዛጋ በነካ this is telling me nya Dei valande dei valande dei